걔들이면 또 아주. 가볼림에 대한. 응? 가볼림에 대한. 무수 아주 다사카? 문학은. 응? 무수 아주 다사카. 응? 나 어디에 넣으면 돼도. 어디에 쳐. 응? 어디에 쳐 무수야 따라. 나 졸았지 맨날. 안다 다리케냐 소네 맨날. 나님 እንደዚህ ዘልን ተመጣለሽ? ለዛ ለጓደኛ። ታሩት? አዎ። አረባ ነው። ማሩት ነው ማከረኝ ነው ማለት ነው። አዙራት ሲበቃ ጭንቅላታ። ላይ ካለው ሱቅ ማን ነበር? ይሄ ሱቅ ማን ስሙ? ሻምሱ። ሻምሱ ጋ ሻምሱ ሱቅ እንትን ዳሽን ባንክ አለፍ ብሎ እንዳለ። እሺ ዳሽን ባንክ አለፍ እንዳለ ወዲያ ታች ልምጣ እንዴ? እሺ ስማ ስማ ማን ነው እና ደሊቨር ታደርጋለህ ማለት ነው? አዙር ትንሽ አሽከርክረው አሽከርክር እናመሰግናለን።